አሸማቀም ጅርት ነጋጌ ሰኒ ቢይኬ ሰኒስ ባየ በሬዳ አዝኒስ ባየ በሬዱ አስፉቁት እጃፊጃን ወላርጉድ እንደው ከኝት ባየን ገመዳ በገ ረቢን ከናኑጌ ከነጫላ ከነጫላ ወጀኔ ሚሶማን ጉዲናን በጣሪናን ወለት ዴቢና ውያራ አሲት ወለርጉ ከነነኝፍ ማን በሩምሳ በከ ከነት ኢጃረሜ ኢጆሊንኬን ሚላን ፈጎ ኦሶን ዴሚን የኘት በሩምሳ ገደኒ እጅ ሳኒ በነሜ ቀልቢ ሳኒ በነሜ ጅማ ኦሮሚያ ኢትዮጵያ አከስመስ አፍሪካ ጉቱ ኢጀበነኒ ይዩማ ጌሳ ባሷከደንዳኒፍ ምክንያተ ከንታን አደድሪገኝ ባየ ገለቴፈን ወርጋሰ ድድራ ጥየፈናን ኬኝ ደርገጎ አተው ደርገጎን በረቹ ባናን ቢይ ኬኝ ጀጅረሙ ሂንደንደው ጀኔ አከብያት ሙርቴስኔ ጅራ አከሱመስ አከማቲት ሙርቴስኔ ጅራ ኩን አደድሬፍ መበሩምሳ ዲግደሚ ጃፋር ወጋሰ ዲኬሰት አከ ከረሳኒት ወጎተን ፈንኬሰት ደቻ እንደበዱፍ ሰገንታ ቀቡ እዝንጀባተኒ በረተኒናን ሉጀባኔን በሬሲና በሬሲኔን ጉርጉራ ጉርጉሬ ሞቲ መበሩምሳ ይጃረን የፈናን ገኝ ማሊፍ በሩም ሰረት ተይ ከንጀር ጋፊ እጆ ካሱም ባይ በርባጭሳ ካዮን ገኝ እንዱራ ካዮን ገኝ እንያንገፋ ሰንጋፍ ቆን ቆቴ ቡላፍ ሰንጋ ገርገርባሱር ኑጋ ሰንጋ ዲባ ቆተቹን ኡመተ ገኝ ሂንጋ ከንጀር ኩተኑ አዳ ይንቀም ገሩ አክመ ዝምቤተን ቆናምብላ በየኬኛ ዲቤንታ ሰደተማ ወሮዋንቴ ሰንጋራን ቆቱን ወጋ ኩማ ተማ አዳቴ ዋንጅራቴ የሮገ ባባ ኬሰት ሰንጋፍ ቆን ቆቴ ቡላፍ ቆን ነገርገር ባሱ እንደንዳም ሰንጋን ኛታ ፈርከውል ትራክተር ቆና ፈርከውል ጎቹ እንጀልቀባ ኢጆሌ ኬንሰርና በዚፈቹ ኢጆሌን ኬንየበረቴ ማሽነ ሱቁ ማሽነ ኦፍለን ዴሴጀናን ከነቦዴ አዳን ኑቲቤኑ ሰንጋን ቆተቹን ሱናፌ ትራክተራን ቆተኔ ኦምሽቱማ ከኝ ጉዲፈኔ ገሊ ጉዳራ አርገኔ ብዬ በሬዳ ከዚ በሬቹ ባንደኔኙ ደርገጎት አስተርገምተን አከናኖ ኦሮሚያ ጀተሁንዳ ፈርጋ እንደበርሱ በርባድ በሩምስ አለት ኡመተከኝ ጅጅሩ እንደንዴኙ በሩም ሰዓለት ብሊሱማ ጉቱ ተያርገቹ እንደንዴይ በሩም ሰዓለት ቀበኝ ኦማን አርገነ እትገርጋረምነ ጅሩፍ ደኛ በየኬኛው መተኬኛ ናኖ ኬኛ ከንኬኛስ ጅጅሩ ይረከን ኩን አከጅጅረሙፍ ኢጆሊን ኬንት የፈናዳን በረቹ ትስንራይ ገማ አኩማ ዝምቤተን የሩና ሊበረት በሻሻ አመጃት በሩምሳ በመንገሩምሳ ከንጅሩ ጃገር ዱርባት ጋፈጭም አጋሮዴም አጋሮም በሻሻራ ኪሎ ሜትር ኮሌሽን ኮሌጃ ፈጋት ውያ ውያ እንደ ዴቢው እንደንዳሙ ቶርባሊት ዋንቴ ከቀበኔ ዴብና ጥቆረክሳ ቱረ አመቄ ጌሰሪት መንበሩም ሳበበለቻ ጋፈዴም ፈጎዴሙን ጋፋፍ ኢጆሊት ይፈናዳቲን በረቹ ቀሉ ወበረተን በየከነጅጅርት ወበረተን አፍሪካ ጅጅርት በሩም ሰጀቹን ከበን በሩምሳሉ ነበር ንዋሚት አንገፈረ ጌፈቹ ጋፋ ቦቲንገኛ ዱዋይ ጉለን አሜን ጀቹ ቱፈቹ ኢሱ አዳው ቪበሩ እኙማው ቪበሩ ቢዮ ቪበሩ ፈጌሰኒ ላሉ ደርገጎን አዳ ጅጅሩ ሲንቀብደን ሃዶ ሊከሰን ጋርጋሩ ኦብሌቲ ከሰን ጋርጋሩ ሃዶ ራ ከሰን ጋርጋሩ ሆጀቹ ከሳ ነምኒ ነንቀቱ ሆጀተኒፍ ደጠብደኒፍ ሚዳዳንቀው ነምኒ ፊዚካሊ ሶሶቾ ጭማደ መመለ ላፋንዴ
dargaggoon ispoortii hojjedhaa fiigaa hojjedhaa jimmaan hin bareeddi jimmaan fakkii addaa taate biyya kanaaf kana gochuu kan dandeenyu garuu isinumaan qabeenya addaa alaa eegnu hin jiru namni nu gargaaru barbaadus hin jiru eeginaa sammuun addaa alaa dhufus hin jiru qalbiin ijoollee keenyaa sammuun abbootii keenyaa humni keenya dachiin rabbiin nu kenne kana sirnaan gargaaramuu dandeenya jennaan misoomuu hin dandeenya kanaaf immoo eeggattummaa keessaa baanee carraa qabnu hundaan naannoo keenya misoomsuu qabnu akkuma sira kaasaa turan jimmi bunaan beekama har'a qamadiin beekama ruuziin beekama abukaadoon beekama paappaayaan beekama jimma keessaa kan hin baane hin jiru garuu isaa ol fooniin beekamuu qabaa hanqaaquun beekamuu qabaa qurxummiidhaan beekamuu qabaa jimmatti midhaan nyaanni guutee namoota kaaniif gargaarsaaf kan oolu ta'uu qaba kana gochuu hin dandeessu jabaadhaa kan nu dhaabuu danda'u hin jiru rabbiin nu wajjin jira halkanii guyyaa hojjanna kadhannaan duwwaayeen keessan nu gargaara biyyi kun hin jijjiiramti kana booddee garbummaan Itoophiyaaf hin malu kana booddee kadhachuun Itoophiyaaf hin malu kadhannaa keessaa Itoophiyaa hin baasna liqaa garmalee nutti fe'ames gadi buusnee liqaadha warra soraachisanis ergaa cimaa ta'e hin dabarsinaaf misoomni keenya bilisummaan keenya jijjiiramuun keenya kan dhufu keessaayyi alaa waan ta'e eeggannu hin jiru waliin taane wal utubnee wal gargaarre biyya keenya misoomsuu akka dandeenyuuf amaanaa jechuun barbaada jabaadhaa ifti ba'aa jira ifti ba'aa jiru kun immoo amma Itoophiyaa jijjiiree Afrikaa jijjiiruutti hin dhaabbatu carraaqqiin garaa garaa hin jiraata garuu akkuma barame sanatti moonee Itoophiyaan kan badhaate kan bareedde kan of dandeesse kaan gargaaruu dandeessu akka taatuuf waliin taanee haa dhaabbannu baga wal agarree baga mana barumsaa kanas arganne jabaadhaa baradhaa ulfaadhaa nu jiraadhaa jechuun barbaada. Kibur mukitir taqlaay minister kibur Biraanuu Naggaa tumurti minister itikabaraachu ministeroch እንደምታዩት እጅግ ውብ የሆነች ሀገር ነው የመጣችሁት ጅማ እጅግ ውብ ናት የውቦች ሀገር ናት ቀዳማዊት እመቤት ባለፉት 3 አመታት ይሄኛው 26ኛ ሃይ ስኩል ሲገነቡ ነው ለዚህ የሃይ ስኩል ግንባታ የፋይናንስ ምንጭ ከመንግስት በጀት ወይም ከመንግስት ተቋማት እንደ ቴሌኮሙኒኬሽን አየር መንገድ ያሉትን አንጠቀምም ሙሉ በሙሉ የፋይናንስ ሶርሱ ከመጽሐፍ ሽያጭ የምናወጣው ነው በቅርቡ 3ኛ መጽሐፍ የመደመር ትውልድ የሚል ትውልዱን የሚያነጽ ትውልዱን የሚገነባ ኢትዮጵያዊነትን የሚያደረጅ እጅግ ጠቃሚ የሆነ መጽሐፍ በዚህ አመት ይወጣል ይህም መጽሐፍ ታትሞ ሲሸጥ ሙሉ በሙሉ ገቢው ለትምህርት ግንባታ ነው የሚውለው ቀዳማዊት እመቤት ቢሮአቸው በሚቀጥሉት ጥቂት ዓመታት ወደ 50 ሃይ ስኩል ለማሳደግ ፍላጎት ስላላቸው ለዚህ የፋይናንስ ምንጭ እንዲሆን ህዝቡም እንዲታነጽበት የተዘጋጀው መጽሐፍ በቅርቡ ለገበያ ይውላል ትምህርት ሚኒስቴር ሰፊው የኢትዮጵያ ህዝብ እንዲሁም በየደረጃ ያሉ የበጎ አድራጎት ቡድኖች ግለሰቦች ተቋማት በትብብር ትምህርት ላይ አተኩረን እንሰራለን ትምህርት ቤት እንገነባለን ፈተና እንዳይሰረቅ ጠንከር ያሉ ስራዎች እንሰራለን ዩኒቨርሲቲዎቻችን ኳሊቲ እንዲያተኩሩ እናደርጋለን የሀብት ምንጫችን ያለን ሰው ነው ሰዋችን ደግሞ መማር አለበት ሰው እንዲማር የምንፈልገው ዋነኛው ዓላማ የብልጽግና ራዕያችን በሬና ገበሬን ለመለያየት ነው በሬና ገበሬ ያላቸው ትስስር ለምግብነት እንጂ ለእርሻ መዋል የለበትም የኢትዮጵያ አርሶ አደር በሬ መክፋት ማቆም አለበት የሚል ግራንድ የሆነ ህልም አለን ቪዥን አለን ይሄን ይሳካ ልጆቻችን መማር አለባቸው ትራክተር ኮምባይነር ሙያ ይጠይቃል ካልተማር አይሳካም ከተማርን ግን ምርታማነት ያድጋል ጅማ በጀመረችው መንገድ በትብብር መንፈስ ትምህርት ላይ እርሻ ላይ አግሮ ኢንዱስትሪ ላይ አበክራ ትሰራለች
ጅማ ከተማም የምዕራብ ኢትዮጵያ ፈርጥ ትሆናለች ነበረች ትሆናለች። የጅማ ከተማን በማድቀቅና በማዳከም ምዕራብ ኢትዮጵያን የማደየቱ ፖሊሲ አብቅቷል። ጅማ ወደ ነበረችበት ክብሯ እንድትመለስ ከማንም የተለየ ሀብት አያስፈልግም። የጅማን ወጣቶችና ባለሀብት በመያዝ ሀሳብ በማፍለቅ ጅማ ከተማንም ጅማ ዞንንም ኦሮሚያንም ኢትዮጵያንም መቀየር ይቻላል። ነገር ግን የሀብት ምንጫችን ከኢትዮጵያ ውጭ ከየትም አይመጣም። የእውቀት ምንጫችን ከኢትዮጵያ ውጭ ከየትም አይመጣም። ከውጭ መጠበቁን ትተን በተሰጠን ጸጋ ተባብረን ኢትዮጵያን እንድናለማ አደራ ማለት ፈልጋለሁ። ክብርት ወይዘሮ ዝናሽ ለ26ኛው እናመሰግናለን። በቅርቡ 50 ድረስ እንደምትገናኝ ተስፋ አደርጋለሁ። እንኳን ደህና መጣችሁ።